ሰላም ጤና ይስጥልኝ ወገን ዘመዶቼ። በሕይወቴ ውስጥ እጅግ ልቤ ከተሰበረባቸው ቀናቶች አንዱ የኢንጂነር ስመኘው በቀለን ሞት የሰማሁበት ሰዓትና ደቂቃ ነው። ኢንጂነር ስመኘው በቀለን ልዩ የሚያደርገው ኢትዮጵያውያን ምሁራን ምርታቸውን ከተማሩና ካበቁ በኋላ አንድም በውጭ ሀገር በስደት አሊያም ደግሞ መሀል አዲስ አበባ ላይ ከመኖር ውጪ ወደ ክፍለ ሀገር ተቀይረው እንኳ በተማሩት ትምህርት ሀገራቸውን ለማገልገል የሚያሳዩት ቁርጠኝነት በተደጋጋሚ ሲተች ሲደመጥ በኖረበት ዓለም ውስጥ ይህ ጀግና ራሱን ለሀገር ለወገን በመስጠት የህዳሴውን ግድቡን ለማድረግ አባይ አባይ የዘመናት ለቅሷችንን የህዝብ ህልምና ራዕይ እውን ለማድረግ ከ45 እስከ 48 ዲግሪ ሴልሲየስ በሚደርስ ጎባ ለ7 ዓመታት በበረሃ ሲንገበገብ መኖሩን ሳስብ ሀገሬ ኢትዮጵያ ሞኝ ነሽ ተላላ የሰራልሽ ቀርቶ የገደልሽ በላ የሚለውን ብሂላዊ አገላለጽ ይበልጥ ትርጉሙን የተገነዘብኩት ዛሬ ነው። እኔ ኢትዮጵያ ለእድገት ብልጽግናሽ የተጉ ባለውለታ ልጆችሽን መሰልቀጡ ወንድ አይቀርብሽ ብሎ አዝኖ የረገመሽ የአንድነት ሻው ላይ ጀግናው የቋራው አንበሳ የቴዎድሮስ አምላክ አልታረቅ ብሎሽ ይሆነ ከዚህ በኋላስ ለአንድነትሽ፣ ለእድገትሽ፣ ለብልጽግናሽ በዱር በገደሉ ከወዳጅ ዘመድ ቤተሰቦቻቸው ተለይተው ለህልውናሽ እውን መሆን የሚተጉትን አውላላ ሜዳ ላይ በትነሽ ኖሪ ይሆን? ለነገው ህል ራይሽ ታፍረሽና ተከብረሽ እንድትኖሪ ሌት ተቀን ከ45 እስከ 48 ዲግሪ ሰልሸስ በሆነ ሙቀት ዘመድ አዝማዳቸውን ትተው የህዳሴውን ግድብ ከፍጻሜ ለማድረስ የሚተጋውን እንቁ ልጅሽን በቀጥታም ሆነ በተዘዋዋሪ መንገድ ከታሪካዊ ጠላቶች ጋር አባሪ ተባባሪ በሆኑ ወዳደሮች የተቀነባበረ ሴራ በተራራ ፀሐይ በመሀል ከተማሽ አዲስ አበባ መስቀል አደባባይ ላይ ተነጠቀን። አንቺም የኢትዮጵያ በውን ይህን ግፍ አስተው ያለሽን ወይንስ ሉዓላዊነትሽን አተሽ 9 ትናንሽ መንግስታትና ሀገር ሆነሻል? በውን ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሚባለው መንግስት በመንበሩ አለን? በመሃል ከተማ አደባባይ ላይ በተራራ ፀሐይ ይህን የሀገር አፍ ስንጠነቅ ስንነጠቅ ፈረንጆቹ እንደሚሉት a cow on the picture will not eat the grass alam ya hayyabal kiti bastalim ndilu aynat ona binsa amlakoy amal ko barakat gonyan tabaka hamaylayan banta kalgona egyptianet mallageja makalleja mezzababacha gonabiny tasfaym chalemabiny nam መሸሸጊያ ጥጋችም አጥተው አንተው ነህና በረከትና ጉብኝትህ አይለየን። ኢንጂነር ስመኘው አንተ የጀግኖች ጀግና ነህ። ታሪክ ሀገራዊ ግዴታህን ከበቂ በላይ ወጣህ። ምን ነው የዛሬውን ቀን ለእኔ ባደረገው? ለኢትዮጵያ ጽናቴ ሮል ሞዴሌ ነበርክ። ጥንካሬህ ብርታቴ ምኞትና ህልም ምርኩዜ ነበር። ሩቅ ሀሳቢ ቅርብ አድርገው ያደረጉን ለግል ህይወትም ብዙ ግድ እንዳልነበረህ ራስህ ሻፍ ልትደረቅ ዳቦን ቁርስ አድርገህ ለስራ ስትሰማራ ባድናቆት ቆይታዬ በአይኔ በብረቱ ስመለከት ራሴን እንድታዘብና ደስታ ባለህ ሀብት ወይም የኑሮ መጠን ሳይሆን ለሀገርና ለወገን የሚበጅ ተግባር በመፈጸም መሆኑን በገድልህ በተግባርህ አሳየኝ።
አስተማርከኝም። አቤቱ የምየ ኢትዮጵያ አምላክ ሆይ የዚህን የምየ ኢትዮጵያ የቁርጥ ቀን ልጅ ነፍሱን ተቀብለ ከጻድቃን ሰማዕታት ጎን በሰላም አሳርፈልን። ለቤተሰቦቹ ለወዳጅ ዘመዶቹና ለኢትዮጵያ ሕዝብ መጽናናትን ስጥልን። ኢትዮጵያ ሆይ መጥኔ ላንቺ፣ እኛማ ሕይወት ይቀጥላል። ትርፉ ትዝብት ውጤቱም የማይበጅ ነው። ሰላም ሁኑልኝ፣ መጽናናቱን ይስጠን። ሽመልስ በዛብህ ነኝ። በርስም ለውሬ ጸጋዬ አመሰግናለሁ።